የምትከታተሉት የአዲስ ነገር ያለም ክስተቶችን ዘገባ ነበር። አሁን ደግሞ ወደ ሀገር ውስጥ ክንውኖችን አልፋለን። የህግ የበላይነትና የህዝቦችን ደህንነት ለማረጋገጥ ሲባል ሰሞኑን ችግሮች በተከሰቱባቸው አካባቢዎች የተደራጀ የምርመራ ቡድን በመላክ የምርመራ ስራ እየሰራ እንደሆነ የፌደራል ጠቅላይ አቃቢ ህግ ለአዲስ ነገር በላከው መግለጫ አስታውቋል። መግለጫው እንደሚለው ከቅርብ ጊዜ ወዲህ በሀገሪቱ የተለያዩ አካባቢዎች ላይ አቀደው ግጭቶችን በመቀስቀስ ለዜጎች ሞት፣ መፈናቀል፣ ከፍተኛ የንብረት ጉዳትና የሰብአዊ መብት ጥሰት እየደረሱ የሚገኙ አካላትን ለህግ ለማቅረብ የምርመራ ቡድኑ ስራውን ያከናወነ እንደሆነ ተጠቁሟል። በቀጣይም የምርመራ ውጤት ለህዝብ ይፋ ይደረጋል ተብሏል። በህገ ወጥነትና ስርዓት አልበኝነት እንዲሁም ደግሞ የወንጀል ድርጊት ውስጥ የተሳተፉ እንዲሁም የግጭቶቹ ዋነኛ ጠንሳሾችና ተዋናዮች ለህግ ለማቅረብ ጠንክሮ እየሰራ እንደሆነም ተመልክቷል። በተደራጁ የኢኮኖሚ አሻጥሮችና ሌብነቶች ላይ እንዲሁም የሰብአዊ መብት ጥሰቶች ላይ የተሳተፉ አካላትን ወደ ህግ የማቅረቡ ስራ ተጠናክሮ ይቀጥላልም ተብሏል። ሀገራችንን የሚጎዱ ወንጀሎች የፈጸሙ ወንጀል ፈጻሚ ሰዎች የትኛውን ብሔር፣ ሃይማኖት፣ ጾታ ወዘተ የማይወክሉ መሆኑን ከግንዛቤ ውስጥ በማስገባት በወንጀል ተሳታፊ የሆኑት አካላት በህግና በህግ ስርዓቱ ብቻ የሚዳኙ እንደሚሆኑ ተጠቁሟል። ዜናውን ያጠናቀረው ፍሳ ደሳለኝ ነው። በሀገሪቱ የተለያዩ ቦታዎች የሚፈጠሩ ችግሮችን መንግስት መሰረታዊ በሆነ መልኩ እየፈታ አይደለም ሲል የሰብአዊ መብት ኮሚሽን ወቀሰ። በዓለም አቀፍ ደረጃ ለሰባኛ ጊዜ የሚከበረውን ዓለም አቀፍ የሰብአዊ መብት ቀንን ኢትዮጵያን ከዓለም አቀፍ ሰብአዊ መብት መግለጫ አንጻር ስንመለከት በሚል መሪ ቃል ለማክበር ማሰቡን የገለጸው ኮሚሽኑ በዚህ ጉዳይ ላይ የግንዛቤ ማስጨበጫ ውይይት እንደሚደረግ ገልጿል። ኮሚሽኑ በዚሁ ጊዜ ጨምሮ እንዳለው በአሁኑ ወቅት በኢትዮጵያ በተለያዩ ቦታዎች ላይ የሚነሱ ችግሮች መሰረታዊ በሆነ መልኩ መፍትሄ የተሰጣቸው ባለመሆኑ ዘላቂ የግጭት አፈታት ምን መሆን አለበት የሚል ጥናት ማዘጋጀቱንና ወደፊት ከተለያዩ የመንግስት አካላት ጋርም ውይይት እንደሚደረግ ተነግሯል። የዓለም አቀፍ የሰብአዊ መብት ቀን በየአመቱ ታህሳስ 1 ቀን የሚከበር ሲሆን በዚህም አመት በኢትዮጵያ ለ12ኛ ጊዜ የሚከበረው ከተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽነር ከምስራቅ አፍሪካ ቅርንጫፍ ጋር በመተባበር በኢሲኤ አዳራሽ እንደሆነ በመግለጫው ተመልክቷል። የንብረት ግዢ ፍላጎታቸውን ቀደም ብለው ላላሳወቁና እስካሁን ድረስም ፍላጎታቸውን ግልጽ ላላደረጉ ዩኒቨርሲቲዎችን ጨምሮ 60 ለሚሆኑ ባለበጀት የፌደራል መስሪያ ቤቶች ምንም አይነት ግዢ እንደማይፈጸም የፌደራል የመንግስት ግዢና ንብረት አስተዳደር ኤጀንሲ አስታወቀ። ባለበጀት የፌደራል መስሪያ ቤቶቹ በበኩላቸው የኤጀንሲው የግዢ ስርዓት የተንዛዛ መሆን የግዢ ፍላጎታቸውን ከማሳወቅ ይልቅ በራሳቸው የግዢ ስርዓት መግዛትን እንዲመርጡ አድርጓቸዋል ባይ ናቸው። የመንግስት ግዢና ንብረት አስተዳደር ኤጀንሲ ከፌደራል መንግስት ባለበጀት መስሪያ ቤቶችና አቅራቢዎች ጋር በተደረገው የሩብ ዓመት አፈጻጸም የጋራ የምክክር መድረክ ላይ ሪፖርተራችን ፍሳ ደሳለኝ ተገኝቶ ነበር። ዝርዝሩ እንደሚከተለው ይቀርባል። የመንግስት ግዢና የንብረት አስተዳደር ኤጀንሲ የንብረት አስተዳደርም ሆነ ግዢ አገልግሎት የሚሰጠው ለ142 የፌደራል ባለበጀት መስሪያ ቤቶች ሲሆን ከነዚህ ውስጥ 45ቶቹ ዩኒቨርሲቲዎች እንደሆኑ የኤጀንሲው መረጃዎች ያመለክታሉ። ታዲያ ከነዚህ ተቋማት ውስጥ በያዝነው በጀት ዓመት የፌደራል መንግስት ባለበጀት መስሪያ ቤቶች የግዢ ማዕቀፍ መስፈርቶችን ተከትለው የንብረት ግዢ ፍላጎታቸው ለኤጀንሲው ያሳወቁት ተቋማት 82 ብቻ እንደሆኑና ከነዚህ ውስጥም 23ቱ ዩኒቨርሲቲዎች መሆናቸው ተነግሯል። ኤጀንሲው የሩብ ዓመት አፈጻጸሙን አስመልክቶ ከተቋማቱ ጋር ባካሄደው የምክክር መድረክ ላይ እንደሰማ ነው ኤጀንሲው የግዢ ስርዓት የተንዛዛ መሆን ተቋማቱ የግዢ ፍላጎታቸውን ከማሳወቅ ይልቅ በራሳቸው መንገድ ግዢ መፈጸምን እንዲመርጡ አድርጓቸዋል ተብሏል። ግዢዎች ጋር በተያያዘ የአቅርቦቱ ጊዜ ነው። ያው አንድን አቅርቦት ፐርፎርማንስ ውጤታማነቱን የምንለካው በወጪና በጥራቱ ብቻ አይደለም። የአቅርቦት ጊዜን በጣም ወሳኝ ነው። አብዛኞቹ አቅርቦቶች በጀት ዓመቱ መጀመሪያ መቅረብ ያለባቸው ናቸው። ግን አብዛኞቹ ቆይተው ነው የሚቀርቡት። በጣም ቆይተው በጣም የፈጠኑት 3-4 ወር ይቆያሉ። እንደ ደንብ ልብስ፣ እንደ ስራ እቃዎች ያሉት ይህን አልፋፉ ኮምፒውተርን እስከ ሰኔ ድረስ እኛ ጥቅምት ወይ መስከረም አካባቢ ዋጋ ነው ትእዛዝ ሰጥተን ሰኔ ድረስ ግንቦት ድረስ የሚቆዩበት ሁኔታ አለ። ትልቁ ችግርም እዛ አካባቢ እናንተ መፍታት ያለባቸው ችግር ከአቅርቦት ጊዜ ጋር በተያያዘ ያለው ነው እንጂ ሌላው ነገር ለእኛ ጠቃሚ ነው። ኤጀንሲው በበኩሉ ዓለም አቀፍ የግዢ ስርዓትን ተከትሎ የሚሰራ መሆኑን በመግለጽ እስከ 2 ዓመት የሚፈጁ የግዢ ስርዓትም ሆነ የንብረት ማስወገድ ሂደቶች ሊኖሩ እንደሚችሉ አስታውቋል። ግዢው የሚፈጸመው በህዝብ ገንዘብ ነው። በህዝብ ገንዘብ የሚፈጸመው ግዢ ደግሞ ግልጸኝነትን የተላበሰ መሆን አለበት። ምንም እንኳን እንደዚህ አይነት ርዝመት ያለው ጊዜ የሚወስድ ቢሆንም በርካታ ሀገሮችን በተለይ ያደጉ ሀገሮችን ልምዳቸውን ለማየት ሞክረናል። ባደጉ ሀገሮችም ቢሆን ግዢ ከዚህ የተለየ አይደለም። እነዚህን ሂደቶች አልፎ ነው የሚሄደው።
አንድን ግዢ ለመፈጸም በካናዳ እስከ 2 አመት የሚፈጅበት ሁኔታ አለ። ስለዚህ ግዢ በራሱ የሚፈልገው ዋንኛው ፍጥነቱ ብቻ ሳይሆን ፍጥነቱ አንድ ነገር ሆኖ ፍጥነቱ ብቻ ሳይሆን ከፍጥነቱ በላይ ግን ግልጽኝነቱ ይፈልጋል። ስለዚህ ግልጽኝነቱን ለማምጣት ደግሞ ቅድም ያለውን ፕሮሰስ የማለፍ ግድ ይላል። የኤጀንሲ ዋና ዳይሬክተር አቶ ኢግዛው ዳባ እንደሚሉት ተቋማት የንብረት ግዢ ፍላጎታቸውን ሳያሳውቁ በራሳቸው መንገድ ግዢ በመፈጸማቸው ለብልሹ አሰራርና ለፎርጅድ ይጋለጣሉ። ሆኖም የግዢ ፍላጎታቸውን ለኤጀንሲው ወቅቱ የማያሳውቁ ተቋማትን በማመላከት ለህዝብ ተወካዮች ምክር ቤት ችግሩን ሪፖርት ባደረገበት ወቅት የመንግስት ባለበጀት ተቋማት ግዢም ሆነ የንብረት አስተዳደር ፍላጎታቸውን ካላሳወቁ አገልግሎት እንዳያገኙ ምክር ቤቱ ባስቀመጠው አቅጣጫ መሰረት ዘንድሮ ለ60 ተቋማት ኤጀንሲው አገልግሎት እንደማይሰጥና ኃላፊነቱን እንደማ ድግልጽ አድርጓል። ከዚህ ጋር በተያያዘ ተቋማቱ በኤጀንሲው ያስራር ሂደት ግዢ እንዲፈጽሙና ንብረት እንዲያስወግዱ የሚያስገድድ አዋጅ ተዘጋጅቶ ለሚኒስትሮች ምክር ቤት መቅረቡን ለማወቅ ችለናል። እንደ አውሮፓና ቁጣጥር ከ2015 ጀምሮ በአለም አቀፍ ደረጃ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ አስተባባሪነት በየአመቱ በ193 ሀገራት ታላቁ የትምህርት ቀን ይከበራል። በእኛም ሀገር ታላቁ የትምህርት ቀን ከጥቅምት 26 እስከ ህዳር 25 በተለያዩ የትምህርት መስጫ ተቋማት ተከብሯል። ውቤት ያረጋል በአንድ ትምህርት ቤት የነበረውን አከባበር ታስቃኘናለች። ጠቅላይ ሚኒስትር አብይ አህመድ የሀገራችን ከፍተኛ አመራሮችና ታዋቂ ግለሰቦች አሁን ላሉበት ስኬት ያበቃቸውን የህይወት ተሞክሮ ለወጣቱ ትውልድ ማካፈል እንደሚገባቸው አቅጣጫ ማስቀመጣቸው ይታወሳል። በዚህ መሰረት የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ከጸደ ህጻናት እስከ 12ኛ ክፍል በተማሩበት ቤተል መካነ ኢየሱስ ትምህርት ቤት በመገኘት ለተማሪዎቹ ልምዳቸውን አካፍለዋል። በተማሪነት ዘመናቸውም የአስተዳደር ትምህርትን ለመማርና በዘርፉ መሰማራት አላማ እንደነበራቸውና ይሄንንም እንዳሳኩ ለተማሪዎቹ ገልጸዋል። 9ኛ ክፍል ሆኜ ነው የወደፊት የህይወት አቅጣጫ ምን መሆን አለበት የሚለውን እዚሁ ትምህርት ቤት ውስጥ ሆኜ ለጓደኞቼ ሳነሳይ ነበርኩ። እነሱ የተማሩበት ክፍል ውስጥ የተማረን እነሱ ያለፉበት ህይወት ውስጥ ያለፈነንና ስለዚህ ለኛ ከሆነ ለሁሉም ደግሞ መሆን ይችላል። ዋናው አላማን ማከል አድርጎ በትጋት ወደፊት መሄድ ነው፣ የውስጥ ስብዕናን መገንባት ነው። በሌላ በኩልም የሚኒስትሯ የቀድሞ መምህርና የትምህርት ቤት ጓደኛም ተማሪዎች በትምህርት ቤት ቆይታቸው ወደፊት ቢሆን ብለው የሚያስቡትን ነገር በጥረት ማሳካት እንደሚቻል ከወይዘሮ ዳግማዊት ሞገስ ልምድ በመነሳት ለተማሪዎች መልእክታቸውን አስተላልፈዋል። አላማ እንዲኖራቸው ያስፈልጋል። እቅድ እንዲኖራቸው ያስፈልጋል። ራይ ወይም ቪዥን እንዲኖራቸው እዚህ ሆኖ የዛሬን እዚህ ሆኖ የነገር ማሰብ ነው ያለባቸው። ወጣቶች እና ሴት ተማሪዎች ኦፖርቹኒቲዎቹ የተሻሉ ናቸው በፊት ከነበረው ማለት ነው። ስለዚህ በርትተው ጠንክረው ቢማሩ እሷ የደረሰችበትን ብቻ ሳይሆን ከዛም በላይ መድረስ ይችላሉ። መማር ለምርጫ የሚቀርብ ነገር እንዳልሆነና ድህነትን ለማሸነፍ ትልቅ መሳሪያ እንደሆነ የገለጹት ሚኒስትሯ ተማሪዎች በትምህርታቸው ውጤትን በማስመዝገብ አላማቸውን እንዲያሳኩ ብሎም ሰውን እንደ ሰውነቱ በመቀበል ጥላቻን ማስወገድና ሁሉም የመጣበትን ማህበረሰብ ባህልና ወግ ማክበር እንደሚገባም ጨምረው ገልጸዋል። ባሳለፍነው ሳምንት በአዲስ ነገር ዘገባችን ምን ለብሳ ነበር ወይም በእንግሊዘኛው ዋች ዮር በሚል ርዕስ ስለተከፈተ አንድ አውደር ይነግረናችሁ ነበር። አውደርዩ የአስገድዶ መደፈር ጥቃት የደረሰባቸው ህጻናትና ታዳጊ ሴቶች በጥቃቱ ወቅት ለብሰው የነበሩት አልባሳት ለእይታ የበቁበት ነበር። ባውደርዩ ሊተላለፍ የተፈለገው መልእክት ጠጣር ነውና እኛም ደግመን ልናስቃኛችሁ ወደናል። ባልደረባችን ቤተልሔም ይትባረክ በቦታው ተገኝታ ተጨማሪ አዘጋጅታልናለች። ምን ለብሰሽ ነበር? ለምን አመሸሽ? ጠጥተሽ ነበር? ለምን ፊት ሰጠሽ? እነዚህ አንዲት ሴት ያስገድዶ መደፈር ጥቃት ከደረሰባት በኋላ እንድትመለስ የምትገደዳቸው ጥያቄዎች ናቸው። ብዙዎች እንደሚስማሙበት ታዲያ ጥቃቱ ካደረሰባት የስነ ልቦናና የአካል ስብራት ለማገገም የታገለች ባለችበት ወቅት መሰል ጥያቄዎች የጥፋተኝነት ስሜት ውስጧ በመፍጠር ተጨማሪ ህመም ይሆኑባታል። የደረሰባትን ጥቃት ለሚመለከተው የህግ አካል ለማመልከትም ድፍረት ታጣለች። ወዲህ ደግሞ ምን ለብሳ ነበር ብለን ስንጠይቅ ጥቃት አድራሹ ጥፋተኛ ሊሆን የማይችልበት ሁኔታ እንዳለ መጠቆም እንዳይሆን ማስተዋል ይገባናል። ምን ለብሳ ነበር ስንል መልሱ ጭኗን የሚያጋልጥ አጭር ቀሚስ ቢሆን ደፋሪውን ልክ ያደርገዋል? መጠጥ ጠጥታ ራሷን ስታ ነበር ቢሆንስ? አይ እንዲሁስ ከሆነ ባጥቃ አይፈረድም ያስብለናል።
ይህን እናንተ እንድትወያዩበት እንተወውና ሰውነቷ ተገላልጦ የወንድነት ስሜቴን ፈተነው አይነት ጥቃት አድራሾች ለወንጀላቸው እንደ ምክንያት የሚያቀርቡትን ሰበብ በዜሮ የሚያባዛ ትዕይንት ወደ ተመለከትንበት ምን ለብሳ ነበር ወደ ተባለው አውደር እንለፍ። ባውደሪው ላይ ለአቅመ ሔዋንነት እንኳን በቅጡ ካልደረሱ የሰባት ዓመት ሕፃናት አንስቶ እስከ 19 ዓመት የሆኑ ታዳጊ ሴቶች በተደፈሩበት ወቅት ለብሰውት የነበረው ልብስ ለእይታ ቀርቧል። የጥቃቱ ሰለባ የሆኑ ሕፃናትና ታዳጊ ሴቶች በወቅቱ ለብሰዋቸው ከነበሩ አልባሳት ባሻገር ጥቃቱ ሲፈጸምባቸው የነበረውን ሁኔታ የሚያሳይ አጭር የጽሑፍ ታሪክም ባውደሪው ላይ ተካቷል። ከድጃ አባላለሁ 12 ዓመቴ ነው። የተናገረውንና የዛተብኝን ነገር ያደርግብኛል ብዬ በጣም ፈራ ስለነበረ ለማንም አልተናገርኩም። የሌሊት ልብሴን ለብሼ ተኝቼ ያለ መጣና ድርጊቱን መፈጸም ጀመረ። በጣም ደንግጬ ነበር። አባቴ ገዛ ልጁ ላይ እንዴት ይሄን ድርጊት ይፈጽማል ብዬ ለማስቆም በጣም ታገልኩ። አቅም ግን አልነበረኝም። ያን ቀን ወተት ይዞ መጥቶ ሁላችንንም በግድ አጠጣን። መድኃኒት ይኖረው አይኖረው አናውቅም። እኔና እህቴ ግን ወዲያው ተኛን። ከዚያ ሌሊት ላይ እኔና እህቴ ጥል ሰምተን ነቃን። ወደ ውጭ እንዳንወጣ በሩን ቆልፎታል። የልጆች እናት ነኝ እያለች እናቴ እየተማጸነችው ነበር። እሱ ግን አሁንም ይመታታል። እኛ ልንገላግላት ስንል ገጀራ ይዞ ነበርና በገጀራው ያስፈራራናል። ከሌሊቱ 10 ሰዓት ላይ አዛን እየተባለ እያለ አልጋ ማስተካከል ጀመረ። እኛም በቃ አብቅቷል ወደ ሆስፒታል ሊወስዳት ነው ስንል እሱ ለካ እዛው የመገላገል እቅድ ነበረው። ፌሮ አንስቶ ጭንቅላቷን ሲመታት የሆነ ድምጽ አሰምታ እናቴ ወደቀች። ከዚያም አልተነሳችም። መንበረ ባላለሁ 19 ዓመቴ ነው። ከጓደኛዬ ጋር አብሬ የኖርኩ የቀን ስራ ለመስራት ነበር ወደ አዲስ አበባ የመጣሁት። ከስራ በኋላ ሁልጊዜ በታክሲ ወደ ቤቴ ገባ ነበር። አንድ ቀን ግን ታክሲ ስላልነበር ሳይመሽብኝ በእግሬ ብሄድ ይሻለኛል ብዬ እየሄድኩኝ ያለ ሁለት የማላውቃቸው ወንዶች አፍነው መንገድ ዳር ወዳለ ጫካ አስገብተው ደፈሩኝ። የትም አታገኛቸውም ሲሉኝ ወደ ፖሊስም አላመለከትኩም። ከወራት በኋላ የአምስት ወር ነፍሰ ጡር እንደሆንኩ አወቅኩ። ለሰዎች ስናገር እንደዚህ አይነት ነገር እዚህ አካባቢ ያጋጥማል ሲሉኝ ጥፋቱ የእኔ እንደሆን ተሰማኝ። እኛም ባውደሪው ላይ በጽሑፍ ከቀረቡት የእነዚህ ህጻናትና ታዳጊ ሴቶች ታሪክ በመነሳት በስፍሩ ያገኘናቸውን የአውደሪውን ታዳሚዎች ምን ታዘባችሁ? ምንስ ስሜት ፈጠረባችሁ? ስንል ጠይቀናቸው ተከታዩን ምላሽ ሰጥተውናል። ብዙ ነገር ፈጥሮብኛል እኔ ውስጥ ማለት ነው። ማለት ለመናገር እስኪ ከብደኝ ድረስ የእኔ እድሜ የሆኑ ሴቶች እንደዚህ ተደፍረው ማንበብ ማለት በጣም ይከብዳል። በጣም ያሳዝናል። ከቃላት ከሚሉት በላይ ማለት ነው። ፍሬ ከቤተሰቤ ጀምሮ በሴቶች ዙሪያ ነው ያደግኩትና አብሬ ከመወጣበት ጊዜው ጀምሮ መንገድ ላይ ካለው ለከፋ ጀምሮ ሰው የሚያየው እንደ ቀላል ነገር ነው። ልክ አንድ ሴት ልጅ ስትለከፍ ዝም ብላ ስትሄድ ሰው መጮት እናንትን ይመስለዋልና አንዳንድ አይረዱትም ከፍራቻ ጭምር። ይህን ሰው የዛሬ ብሳደበው ሌላ ቀን ምን ያደርገኛል ብሎ እንደሚያስቡ አያውቁትም ሰውና በየቤቱ እንደ አይነት ነገር እንደሚካሄድ ብዙ ሰው አያውቅም። አሁን የሰባት ዓመት ልጅ ማለት በጣም ከባድ ነው። እንዲያው ውጪ ነውና ስሜት አይነ ማሳየታችን እንጂ በጣም የሚከብድ ነገር ነው እና በየቤቱ የሚካሄደውን ነገር ሰው ቢያየው በጣም የሚያሳዝን ነው። ብዙ ሰው እንባ የሚያስለቅስ አይነት ነገር ነው እና ይከብዳል። በጣም ሳነባቸው መጀመሪያ ጊዜ ገና ስናዘጋጅ ምናምን ነበር ያነበብኳቸው እና በጣም ነበር የረበሹ። በጣም በብዛት ልጆች ናቸው። የሰባት ዓመት ልጅ፣ የ14፣ የ13፣ የ15፣ የ17 እነዚህ ሁሉ እድገታቸውን ያልጨረሱ ገና በአፍላ እድሜያቸው እንደዚህ አይነት ነገር የገጠማቸው ናቸው። ግን እሱንም አልፈው ይሆናል አይደለ ሰው ሊያስረሳቸው አይችልም። መጠቋቋሚያ ስለሚያደርጓቸው ስለሚፈሩ ስለሚፈሩ አውጥቶ መናገር አይችሉም እነዚህ ልጆች። እንግዲህ በዓለም አቀፍ ደረጃ ለሶስተኛ ጊዜ በሀገራችን ደግሞ ለመጀመሪያ ጊዜ የተዘጋጀው የዚህ አውደሪ ዋና ዓላማ ላስገድዶ መደፈር ጥቃት ምክንያት ማቅረብ እናቁም፣ የትኛውም የጥቃት ሰለባ የሆነች ሴት ለደረሰባት ጥቃት ተጠያቂ ልትሆን አትችልም የሚለውን ሀሳብ ለብዙዎች ማዳረስ እንደሆነ የአውደሪው አዘጋጆች ይናገራሉ። ከሁሉም ሰውም ነገር የምናየው ነገር ነው። እንደዚህ ተደፍራ ነበር ሲባል ቀጥታ ሰው የሚለው ምን ለብሳ ነበር? በብዙ ሰው የምንሰማው ነገር ማለት ነው። ምን ለብሳ ነበር? ስንት ሰዓት ወጥታ ነበረ? ሰው ትክክለኛው አጥፊውን አያውም፣ ትክክለኛ ችግሩን አያውቁም። ቀጥታ የሚሄደው ቪክቲም ብሌሚንግ የምንለው ነው እና እነሱ ጥፋተኛ እንደሆኑ አድርገን ነው እንዲሰማቸው እያደረግን ያለ ነው። አንዳንዶቻችን ሳናስበውም ይሆናል
አንዳንዶቹ ደግሞ የሆነት እንደዛ ፊያጎ በለበሱት ልብስ ነው እንደዚህ የሚሆኑት ብሎ የሚያምኑ ብዙ ሰዎች አሉ። እና ይሱ አሳሰብንም ለመቀየር አውደ ርዕዩ እንግዲህ አልተጠናቀቀም። እስከ ፊታችን እሁድ ድረስ በአዲስ አበባ ሙዚየም ክፍት ሆኖ ይቆያል። እኔና አንቺ በመክፈቻው ቀን ጎብኝታ ነው ነበር። ተመልካቾችም ሄደው እንዲጎበኙ ነው መንጋብዘው። በትክክል እንደውነቱ ከሆነ መርሃ ግብሩ ሁሉም ሰው ሄዶ ቢያዩ መልካም ነው። በዚሁ አጋጣሚ ግብ ነገራችን ላይ ለአስገድዶ መድፈር ጥቃት ምክንያት ማቅረብ እና ቆም የሚለው መልእክት ጣቢያችን ኢቢኤስ ቴሌቪዥን እንደዚሁም ደግሞ ዝግጅት ክፍላችን ማስተላለፍ ይፈልጋል። ወደ ቀጣዩ ዘገባ ነው እናልፈው። ከ450 እስከ 500 ድርጅቶች እንደሚሳተፉበት የሚጠበቀው ሀበሻ የገና ኤክስፖ ከታህሳስ 6 ጀምሮ ለተከታታይ 23 ቀናት እንደሚቆይ አዘጋጁ ሀበሻ ዊክሊ ፕሮሞሽን አስታውቋል። በዝግጅቱ ላይ ምርትና አገልግሎታቸውን ይዘው የሚቀርቡ ድርጅቶች ምዝገባም 90% መጠናቀቁን ገልጿል። በዚህ መሰረት ቀጥተኛ አምራቾች፣ አስመጪዎችና ከፋፋዮች እንዲሁም በጥቃቅንና አነስተኛ ዘርፍ ላይ የተሰማሩ ምርትና አገልግሎት አቅራቢዎች ከተለያዩ የዓለም ክፍል ከተውጣጡ የባህር ማዶ ምርት አቅራቢዎች ጋር በመጣመር የሚሳተፉበት እንደሚሆን ተነግሯል። የኤክስፖ አዘጋጅ ሀበሻ ዊክሊ ፕሮሞሽን እንደገለጸው ለዝግጅቱ የጨረታ ክፍያ 26 ሚሊዮን ብር ወጪ የተደረገ ሲሆን ይህም ኢትዮጵያ ውስጥ ከዚህ በፊት ከተዘጋጁ ተመሳሳይ ዝግጅቶች ትልቅ ወጪ ወጣበት እንደሚያደርገው ሰምተናል። ድርጅቱ በ2007 ዓመተ ምህረት ላቪሲን የገና ኤክስፖና የ2008 ዓመተ ምህረት ደግሞ ሀበሻ 2008 ኤክስፖን ማዘጋጀቱ የሚታወስ ነው። ዜናውን የዘገበችው ቤተልሔም ይትባርክ ናት። ተመልካቾች ይህ የኢቢኤስ አዲስ ነገር ነው። የኢቢኤስ አዲስ ነገር በተመረጡ የዓለም አቀፍ ክስተቶችና የሀገር ውስጥ ክንዋኔዎች ላይ ትኩረቱን በማድረግ በየዕለቱ በዚህ ሰዓት ወደ እናንተ ይቀርባል። እንግዲህ ለዛሬ ያዘጋጀነውን በማገባደድ ላይ ነን። ከመለያታችን በፊት ለዕለቱ የመረጥናቸውን አበይት የዓለም ወሬዎችን በድጋሚ እናስታውሳቸዋለን። የኢትዮጵያ ሰብአዊ መብት ኮሚሽን በሀገሪቱ የተለያዩ ቦታዎች የሚፈጠሩ ችግሮችን በተመለከተ መንግስትን ወቀሰ። 60 ለሚሆኑ ባለበጀት የፌዴራል መስሪያ ቤቶች ምንም አይነት ግዥ እንደማይፈጸም የፌዴራል የመንግስት ግዥና ንብረት አስተዳደር ኤጀንሲ አስታወቀ። ከዓለም አቀፍ ደግሞ የብሪታንያ የውጭ ስለላ ድርጅት ኃላፊ በሀገራቸው ላይ ሩሲያ የምታደርገውን ትንኮሳ እንድታቆም ጠየቁ። የእስራኤል ጦር በሄዝቦላ የተቆረቆሩ የምድር ውስጥ መተላለፊያዎችን የማፍረስና የመድፈን ዘመቻ ጀመረ። የዓለም ባንክ የዓለም ሙቀት መጨመርን ለመዋጋት እርዳታ ለግሳለው እያለ ነው። በተለይም በምስራቅ አፍሪካና በበረሃማው የሳሃራ ቀጠና የሚገኙ የአፍሪካ ሀገራት የድጋፉ ዋና ተካፋዮች ይሆናሉ ተብሏል። ዶክተር ቴዎድሮስ አድሃኖም ያለ አሜሪካ ድጋፍም ቢሆን የዲሞክራቲክ ሪፐብሊክ ኮንጎን ኢቦላ ልንቆጣጠረው እንችላለን አሉ። እንግዲህ ለዛሬ ያዘጋጀናቸው እነዚህ ነበሩ። በተመሳሳይ ሰዓት እንጠብቃችኋለን። መልካም ጊዜ ከሌሎች የኢቢኤስ ዝግጅቶች ጋር እንዲሆንላችሁ እንመኛለን። ዋልኝ አስማርና ወብርስ ተሰማብረናችሁ ቆይታ አድርገናል። በያላችሁበት መልካም ጊዜ።